በህገ መንግስቱ መስከረም 25 ሲባል በህገ መንግስቱ በአምስት አመት ምርጫ ይካሄዳል። በአምስት አመት ምርጫ ከተካሄደ በኋላ ከመስከረም የመጨረሻው ወር የመስከረም ወር የመጨረሻው ሳምንት ሰኞ የምትውልባትን መንግስት የሚቋቋምበት ጊዜ ነው። በዚህ ነው መስከረም 25 ሰኞ መንግስት የሚቋቋምበት ጊዜ ነው። ስለዚህ በህገ መንግስቱ ምርጫ በአምስት አመት ምርጫ ይካሄዳል። መንግስት የሚቋቋመው በምርጫና በነጻ ሰላማዊ ዲሞክራሲያዊ የሆነ ምርጫና ምርጫ ብቻ መንግስት እንደሚቋቋም ያስቀምጣል። በአምስት አመትም ምርጫ መካሄድ እንዳለበትም ያስቀምጣል። ስለዚህ መስከረም 25 በእኛው 2007 ምርጫ ስላካሄድን መስከረም 25 አዲሱ መንግስት የሚቋቋምበት ነው ማለት ነው። አዲሱ መንግስት ማለት በምርጫ ዲሞክራሲያዊ በሆነ መንገድ ምርጫ ተካሂዶ የህዝብ ቅቡልነትና ህጋዊ የሆነ መንግስት የሚቋቋምበት መስከረም 25 ነው ማለት ነው። ስለዚህ በዚህ አገባብ መንግስት መስከረም 25 የሚቋቋምበት ጊዜ ስለሆነ ምርጫ ደግሞ ስላልተካሄደ በህገ መንግስታዊ ባልሆነ አገባብ ምርጫ እንዳይካሄድ በተለያዩ ሻጥሮች ምርጫውን እንዳይካሄድ ስለታገተ ምርጫ አልተካሄደም። ስለዚህ መስከረም 25 የሚቋቋም ህጋዊ የሆነ ቅቡልነት ያለው መንግስት የለም ማለት ነው። ስለዚህ ህጋዊ የሆነ ቅቡልነት ያለው መንግስት በሌለበት አገር ውስጥ ሁሉም ተፎካካሪ ፓርቲዎች እኩል ሜዳ አላቸው፣ እኩል ቦታ ነው ያላቸው። ስለዚህ አንዱ የሚያስተዳድር አንዱ ተዳዳሪ የሚሆንበት ምንም አይነት ምክንያት የለም። ስለዚህ ከዚህ ተነስተ ህግ አውጪው ህግ አስፈጻሚው ቅቡልነት የላቸውም። በህዝብ የተመረጡ ስላልሆኑ በዲሞክራሲያዊ ምርጫ የመጡ መንግስት ስላልሆነ አሁን ያለው አህዳዊው ጨፍላቂው መንግስት በግለሰብ የሚመራ መንግስት ማለት ይቻላል። ስለዚህ ይህንን በህዝብ የተመረጠ ስላልሆነ ቅቡልነት የሌለው ስላልሆነ ህግ አውጪውም ህግ አስፈጻሚውም የሚያወጧቸው ህጎች ሊሆኑ ይችላሉ፣ ደንቦች ሊሆኑ ይችላሉ፣ ፖሊሲዎች ሊሆኑ ይችላሉ፣ ስትራቴጂዎች ሊሆኑ ይችላሉ፣ እቅዶች ሊሆኑ ይችላሉ። እነሱ የሚያወጧቸውን በህዝብ ተአማኒነት የላቸውም፣ ተቀባይነት የላቸውም፣ ቅቡልነት ስለሌለው ይሄ መንግስት በምርጫ የመጣ መንግስት ስላልሆነ። ሌላው በተመሳሳይ መንገድ ለፌዴራል መንግስት ከተሰጡት ስልጣኖች የተወሰኑ ብናነሳ ለምሳሌ ይሄ ቅቡልነት የሌለው ከመስከረም 25 በኋላ ቅቡልነት የሌለው መንግስት የፌዴራል የተሰጡ ስልጣኖች ተግባራዊ ሊያደርግ የሚችልበት ምንም አይነት ህጋዊ መሰረት የላቸውም። ለምሳሌ የፌዴራል መንግስትና የፌዴራል መከላከያ ሰራዊትና የፌዴራል ፖሊስ ልናነሳ እንችላለን። እነዚህ ተቋማት ፌዴራል መንግስቱ ነው የሚያቋቁማቸው፣ ፌዴራል መንግስቱ ነው የሚመራቸው። ስለዚህ አሁን ያለው መንግስት ግን ቅቡልነት የሌለው ህጋዊ የሆነ መንግስት ስላልሆነ እነዚህን ማዘዝ የሚችልበት ምንም አይነት ስርዓት አይኖርም። በክልሎች መካከል በውስጣቸው የሆነ ግጭት ሊፈጠር ይችላል። ግጭቶች ከተፈጠሩ በኋላ ክልሎች ከአቅማችን በላይ ነው ብለው አሁን በሚካሄድበት በዚህ ሁለት ዓመት እያየ ነው የመጣን ኢሌጋል የሆነ ስራ እንተወውና በህገ መንግስቱ በሚለው አገባብ ግን በክልሎች ግጭት ከተፈጠረ ክልሎቹ ከአቅማችን በላይ ነውና ፌዴራል መንግስት ያግዘን ብለው ይጠይቃሉ። ስለዚህ ፌዴራል ፖሊስ እና መከላከያ ሰራዊት እንዲገቡ ፌዴራል መንግስቱ ያዛል ነው። ስለዚህ ይህንንም ማድረግ መጠየቅም የሚችሉበት ስርዓት የላቸውም ክልሎች። ፌዴራል መንግስቱ በህግ የተዋቀረ ህዝቡ አመኔታ ሰጥቶት ቅቡልነት ያለው መንግስት ስላልሆነ ክልሎችን መጠየቅ አይችሉም። ስለዚህ ፌዴራል መንግስት ደግሞ የሚገባበት ስርዓትም አይኖርም። በክልሎች የመብት ጥሰቶች ሌሎችም ኖሯ በተመሳሳይ መንገድ እነዚህ ሁለት ለህገ መንግስቱና ለህሊናቸው በተለይ ደግሞ የህገ መንግስቱ የበላይ ጠባቂ የሚባሉ ፌዴራል ፖሊስም መከላከያ ሰራዊትም ቅቡልነት ለሌለው መንግስት ተገዥ የሚሆኑበት ታዛዥ የሚሆኑበት በዚህ የሚዋቀሩበትና በዚህ የሚደራጁበት ስርዓት አይኖርም ነው። ሌላው በተመሳሳይ መንገድ ለፌዴራል መንግስት ከተሰጡት ስልጣንና ተግባራት አንዱ ብናነሳ ከውጭ ሀገር የውጭ ሀገር ግንኙነት የዲፕሎማሲ ስርዓት ያራምዳል። ውሎችም ሊፈራረም ይችላል። ብድርም የብድር ስምምነትም ጭምር ሊፈራረም እንደሚችል ስልጣን ተሰጥቶታል። ይህንንም ቅቡልነት የሌለው መንግስት ለዚህ ህዝብ እዳ ማሸከም የለበትም።
የሚዋዋለው ብድርም መኖር የለበትም። በተመሳሳይ መንገድ የውል ስምምነትም ህዝቡ ያመነበት ቅቡል ያደረገው ሊያስተዳድረኝ ይችላል፣ ለአምስት ዓመት ሊያስተዳድረኝ ይችላል ይሄ መንግስት ብሎ የተቀበለውን ነው ይሄ ማድረግ የሚችልበት የሚችል። ስለዚህ እነዚህን ተግባራት ከመስከረም 25 ማድረግ የሚችልበት ሁኔታ አይኖርም። በአጠቃላይ ህግ አውጪው የሚያወጣቸው ህጎች እና ፖሊሲዎች፣ ስትራቴጂዎች፣ የተለያዩ ውሳኔዎች፣ በተመሳሳይ ደግሞ ህግ አስፈጻሚውም ሚኒስትሪያል ካቢኔም በተመሳሳይ መንገድ የሚያወጣቸው ደንቦችም ሌሎች አሰራሮችም ቅቡልነት ስለሌላቸው በክልሎች ላይ ተፈጻሚ የሚሆንበት ስርዓት አይኖርም ማለት ነው። ይሄ የሚባልበት በህዝብ የተመረጠ መንግስት ስላልሆነ ነው ማለት ነው። ይሄ መንግስት ግን ሁለት ዓመትና ከዛ በላይ ይሄ አህዳዊ ስርዓት እና ጽንፈኛ የሆነ ቡድን ከመምጣቱ ጀምሮ እያየናቸው ያለ ነው። ይህ ህገ መንግስታዊ የሆኑ ተግባራት አሉ እስካሁን እየተካሄዱ ያሉ። ለማስታወስ ያክል ይህ ህገ መንግስታዊ ተግባራቱን ላንሳ። አምባገነናዊ ቡድን ከመጣ በኋላ ግን ሶማሌ ክልል የገጠመ እናስታውሳለን ሁላችን። መጀመሪያ ልክ እንደመጣ ጣልቃ ነው የገባው በክልሉ ማለት ነው። ይሄ ብቻ አይደለም፣ ቀጠለ። ቀጥሎም በህገ መንግስቱ ይህ ህገ መንግስታዊ የሆኑ ተግባራት የሚፈጸሙ የነበሩ ቀጥሎም የሰዎች ተዘዋውሮ የመስራት መብታቸውን ታግቷል። ይህንን ማስተካከል አልቻለም ይሄ ፌዴራል መንግስት። ክልል ከክልል ጋር እንዳይገናኙ ለምሳሌ ትግራይ ክልል ልናነሳ እንችላለን። ከሁለት ዓመትና ከዛ በላይ የፌዴራል መንገድ የፌዴራል አውታር የሆነ የፌዴራል መንግስት የሰራው መንገድ ሲዘጋ ቆሞ ነው ያየው። ይህ ህገ መንግስታዊ ነው ግን መንግስቱ የሰራው ህዝቦችን እንዲገናኙ፣ በኢኮኖሚ እንዲተሳሰሩ፣ ማህበራዊ ትስስር እንዲኖራቸው፣ ፖለቲካዊ ቅንጅት እንዲኖራቸው፣ አንድ የኢኮኖሚ የፖለቲካ ማህበረሰብ አብረው እንዲገነቡ ታሳቢ ያደረገ ነው። ይህንን ሲደረግ ግን ቆሞ ያየ ኢሌጋል የሆነ ተግባር እየፈጸመ የመጣበት ነው። ይሄ ብቻ አይደለም፣ ምርጫም እንዳይካሄድ ከህገ መንግስቱ ውጭ በሆነ ህገ መንግስታዊ ትርጉም ያስፈልገዋል ተብሎ ከህገ መንግስቱ ውጭ ምርጫም እንዲራዘም ነው የተደረገው። ይሄ ምክንያት የተደረገው የኮቪድ በሽታ ኮቪድ-19 ወረርሽኝ በሽታ መሰረት በማድረግ ተብሎ ነው። ያንን ህገ መንግስቱ ትርጉም ያስፈልገዋል ምርጫ ይራዘም ሲባል ያው የኮቪዱ የነበረበት ሁኔታ ሁላችንም የምንገነዘበው ነው። 1 2 3 እያልን አስርታት በምንቆጥርበት ጊዜ ነው ህገ መንግስት ትርጉም ያስፈልገዋል የተባለ። አሁን ደግሞ የሚመጣ አዲስ በሺዎች መቁጠር ስንጀምር ደግሞ የሚመጣ ሀሳብ አለ። ስለዚህ ይሄ ህገ መንግስታዊ ተግባር ነው እየተፈጸመ የመጣው። ምርጫ አካሄዳለሁ ላለ ክልልም የተሰነዘረበት በትርም እናስታውሰዋለን። ዲሞክራሲያዊ ህገ መንግስታዊ መብቴ ተጠቅሜ ራሴን በራሴን አስተዳድራለሁ። ስለዚህ ህገ መንግስቱ መጣስ ፌዴራል መንግስት ልጥስ ትችላለ፣ እኔ ግን ህገ መንግስቱ አልጥስም። ህገ መንግስቱ በሰጠኝ ስልጣንና ተግባር መሰረት በማድረግ ኮቪድን እየተከላከልኩ ምርጫ አካሄዳለሁ ያለ ህዝብ የጠመንጃ አፈሙዝ ነው። በአምባገነናዊ ቡድኑ በሚመሩ ዶክተር አብይ አህመድ የተሰነዘረበት ማለት ነው። እናቶች ታለቅሳላችሁ፣ ወጣቶች ትሞታላችሁ፣ ህጻናት ቤቶች ይቃጠላሉ፣ ብዙ ነገሮች ተባለ ማለት ነው። ከዛ በኋላስ አዋጁን ስርዓቱን ተከትሎ ህገ መንግስታዊ ስርዓቱን ተከትሎ ክልሉ ምርጫ ለማካሄድ ዝግጅት እያደረገም በፌዴሬሽን ምክር ቤት የሚዘንቡ የነበሩ የብትር ምት የሚካሄዱ የነበሩም በጣም በአንድ ህዝብ ደግሞ የአንድ የኢትዮጵያ ብሔር ብሔረሰቦች ትልቅ ሉዓላዊ መገለጫ የሆነ ተቋም ከዛ የማይጠበቅ ብዙ ነገሮችን አይተናል ማለት ነው። ከስርዓት ውጭ የሆነ አፈጉባኤውን ደብዳቤ እንዲጽፉ ተደርጓል። እሱ ብቻ አይደለም፣ ቀጥሎም አጀንዳውን በማይታወቅ ፌዴሬሽን ምክር ቤት ከአሰራር ውጭ ስብሰባ ተጠርቷል። ለትግራይ ክልል ምርጫ እንዳይካሄድ ተጽዕኖ ለመፍጠር ማለት ነው። እሱም ብቻ አይደለም፣ የማንነት አስመላሽ ኮሚቴ ተብለው በየአካባቢው የትግራይን መሬት ለመቀራመት የተደራጁ በዚህ መንግስት የተደራጁ ቡድኖች እነዚህን ሰብስበህ ተጽዕኖ ለትግራይ ህዝብ ብቻ አይደለም ተጽዕኖን በፌዴሬሽን ምክር ቤት ላይ ያሉ የኢትዮጵያ ብሔር ብሔረሰቦች ውክልና ያላቸው የእነዚህ የምክር ቤት አባላት ተጽዕኖ ለመፍጠርም የተለያዩ ሻጥሮች ሲካሄድ ነበረ ማለት ነው።
አንድ ሁለት ሶስት ብለህ የምትቆጥራቸው ግን የብዙ ህዝብ ጥያቄ እንዳለ አስመስለ የዚህ ቡድን ልሳን የሆኑ ሚዲያዎችም እንዲዘግቡት ተደርጓል። ስለዚህ እነዚህ ሁሉ ይሄ ብቻም አይደለም። ቀጥሎም ራሱ ትግራይ ምርጫ ካካሄደ በኋላ ፌዴራል መንግስቱ ከስርዓት ውጪ የሆነ ምለው ምርጫውን ይራዘም ሲባል ኮቪድ 19 ወረርሽኝነቱ አስጊ አይደለም ብሎ የዓለም ጤና ድርጅት እውቅና ከሰጠ፣ የጤና ምርምር ኢንስቲትዩት በተመሳሳይ መንገድ እውቅና ከሰጠ፣ የጤና ሚኒስትርም ይሄንን ካመነበት በስራ አስፈጻሚው በህግ አስፈጻሚው ማለት በጤና ሚኒስትር አማካይነት ለተወካዮች ምክር ቤት ቀርቦ የኮቪድ 19 ወረርሽኝ አስጊ አይደለም ብሎ ከታመነበት በኋላ ምርጫ በዘጠኝ ወር ወይ በአንድ አመት ውስጥ እንዲካሄድ ተወካዮች ምክር ቤት ይወስናል ነው የሚለው። አሁን ግን የዓለም ጤና ድርጅት ኮቪድ 19 ወረርሽኝነቱ አስጊ አይደለም አልተባለም። እንደውም ከኛ ጋር እንደሚቀጥልና ሁኔታዎች እየተቀያየሩ ደህና ተቆጣጥረነዋል ብለው የነበሩ አገሮችም አሁን መልሰው ሎክዳውን እያረጉ እየዘጉ በራቸው እየዘጉ ባሉበት ሁኔታ ነው ያለው። ማዕት በየጊዜው በማዕት ሺዎች ህይወት እየታጣ ነው ያለው። ስለዚህ ይሄ ባለበት ሁኔታ ከህግ ውጭ ተወካዮች ምክር ቤት የሉዓላዊ ስልጣን መገለጫ የሆነ ምክር ቤት የወሰነውን ውሳኔ ገልብጦ በአስፈጻሚው እንዲወሰን ነው የተደረገው። በአስፈጻሚው እንዴት ነው የተወሰነው? ሁላችንም እንደምናውቀው ፌዴሬሽን ማነው ተወካዮች የህዝብ ተወካዮች ምክር ቤት ከመሰብሰቡ በፊት የቡድኑ መሪ ሚዲያ ላይ ወጥተው ትግራይ አሁን ምርጫ ማካሄድ የለባቸውም፣ አንድ አመት ለምን አይታገሱንም፣ ለምን አይጠብቁንም፣ ቀጣይ አመት እኮ ምርጫ እናካሄዳለን ብለዋል። ቀጥለውም በተለያዩ መድረኮች 2013 ምርጫ እናካሄዳለን ብለዋል። ይሄ ተወካዮች ምክር ቤት ከማጽደቁ በፊት ነው አስፈጻሚው እያለ ያለው። ስለዚህ የህዝብ ተወካዮች ምክር ቤት የሉዓላዊ ስልጣን መገለጫ የሆነው ምክር ቤት እሱ ሳይሆን እየወሰነ ያለው ወስኖ እጃችሁ አውጥልኝ ነው እያላቸው ያለው ለዚህ ምክር ቤት ነው። ይሄ ነው ይህ ህገ መንግስታዊ ተግባራት። እነዚህ ለትንሽ ለመጠቆም ያክል ነው እያነሷቸው ያለሁት እንጂ ዝርዝር ይህ ህገ መንግስታዊ የሆኑ ተግባራት በዚህ ሁለት አመት ተኩልና ከዛ በላይ ይሄ ቡድን ከመጣ ጀምሮ ብዙ ተግባራት፣ ግፎች እየተፈጸሙ ነው የመጡት ማለት ነው። አሁንም በተመሳሳይ መንገድ እነዚህን አይቀጥሉም ማለት አይደለም። ከመስከረም 25 በኋላ የዚህ ቡድን በባህሪው አህዳዊ ቡድን ምን አይነት ባህሪ እንዳለው ከባህሪውም የሚመነጭ ነው። ጸረ ህገ መንግስት ነው፣ ጸረ ዲሞክራሲ ነው ባህሪው። ስለዚህ ከባህሪው የሚመነጩ ጸረ ህገ መንግስት፣ ጸረ ህግ የሆኑ ተግባራት ይቀጥላሉ። ጸረ ዲሞክራሲ የሆኑ ተግባራት ይቀጥላሉ በተመሳሳይ መንገድ ማለት ነው። ስለዚህ ከመስከረም 25 በኋላ ይህንን ስርዓት ዝም ብሎ የሚገረሰስ ዝም ብሎ ወደ አንድ ጥግ የሚይዝ አይደለም። ከባህሪው እስኪወድቅ ድረስ ተንገታክቶ እስኪወድቅ ድረስ ይህንን ጸረ ዲሞክራሲያዊ ተግባራት ይቀጥላሉ። በዋናነት እዚህ ላይ መያዝ ያለባቸው ህዝቡ መታገል መቻል አለበት ለመብቱ። ምክንያቱም የኢትዮጵያ ብሔር ብሔረሰቦች ህዝቦች ህገ መንግስታዊ ስርዓቱን ለመትከል ዋጋ ከፍለዋል። የትግራይ ደግሞ በበለጠ ማለት ነው። የትግራይ ህዝብ ደግሞ በበለጠ ዋጋ ከፍሏል። የብሔራዊ ማንነቱን ለማረጋገጥ ራሱን በራሱን ለማስተዳደር በቋንቋው እንዲተዳደር፣ እንዲጽፍ፣ እንዲማር፣ ሰብአዊና ዲሞክራሲያዊ መብቶቹን እንዲከበሩ፣ የሀብት የማፍራትና የኢኮኖሚ ተጠቃሚነትን ለማረጋገጥ፣ ማህበራዊ ተጠቃሚነቱ፣ አጠቃላይ የፖለቲካ ተጠቃሚነቱን ለማረጋገጥ ዋጋ ከፍሏል። የኢትዮጵያ ብሔር ብሔረሰቦችን በተመሳሳይ መንገድ ዋጋ ከፍለዋል። እስካሁን በነበረበት እስከ የ27ቱ አመት ጉዞውን እነዚህ የኢትዮጵያ ብሔር ብሔረሰቦች በብሔር ብሔረሰቦች ማንነታቸውን ተከብረውና ማንነታቸውን አረጋግጠው በቋንቋቸው እንዲተዳደሩ እየተጠቀሙ የመጡበት ሁኔታ አለ። የኢኮኖሚ ተጠቃሚነታቸውን በተመሳሳይ መንገድ፣ ሌሎች ማህበራዊ ተጠቃሚነታቸውን በተመሳሳይ መንገድ እየተጠቀሙ የመጡበት ሁኔታ ነው ያለው። ይሄ ሙሉ ለሙሉ ተፈቷል ተብሎ የሚወሰድ አይደለም። በሂደት ላይ የግሎባላይዜሽን ጊዜ ነው ያለ ነው። አዳጊ የሆኑ ፍላጎቶች አሉ። ስለዚህ በእነዚህ ፍላጎቶች አሉ ስቲል አሁንም ያልተቀረፉ እነዚህ ፍላጎቶቹ መሟላት የሚችሉ የሚጠይቃቸውን ጥያቄዎች አሉ። በዋናነት ግን ይህንን ስርዓት አይደለም የነበሩ ጥያቄዎቻቸውን እንዲመልስላቸው
ያቺ ዋጋ የከፈሉላትን የብሔር ብሔረሰብ መብትን ለመንጠቅ ስንት ዋጋ እየከፈሉ እንዳሉ አሁን እያየን ያለ ነው ማለት ነው። የክልል የማደራጀት መብት ጥያቄ በመጠየቃቸው ወላይታ እየደረሳቸው ያለውን ግፍ እያየን ያለ ነው። ሲዳማ በተመሳሳይ መንገድ ዋጋ ከፍለው ነው ወደ ውሳኔው የተከደው። ስቲል አሁንም ያሉ ጥያቄዎች ይኖራሉ። የቅማንትን የማደራጀት ጥያቄ መጀመሪያውም የብሔር ብሔረሰብ መብት ጥያቄ ጠየቁ። ለዛ ዋጋ ከፍለው ብሔር ብሔረሰብ መብታቸውን አረጋገጡ። የማደራጀት መብት ሲጠየቅ ደግሞ ወደ አልተፈለገ ጥያቄውን ላለመመለስ ብዙ ሻጥሮች እየተሰሩ ብዙ መስዋዕትነት እየተከፈለ ነው ያለው። በየአካባቢው በእንደዚህ ስቲል አሁንም እነዚህን ጥያቄዎች ያረገቡ ምላሽ ያልተሰጣቸው በዚህ አምባገነኑ ቡድን የሚካሄዱ ሂደቶች አሉ። ስለዚህ በዋናነት መስከረም 25 ሲባል ይህንን ጸረ ዲሞክራሲ ተግባሩ የሚቆምና ይሄ ስርዓት ወደ ጎን የሚሆን የሚገረሰስ አይደለም። ስቲል አሁንም ትግሉ መጠናከር እንዳለበት ከባህሪው ጸረ ዲሞክራሲ እስከሆነ ድረስ አፋኝ እስከሆነ ድረስ ለመታገል አይመችም። ትግልን ለመታገል ስትል በተለያዩ ምክንያቶች ትታፈናለህ። ተደራጅተህ ተጽዕኖ ለመፍጠር ስትፈልግ በተመሳሳይ መንገድ የመደራጀት መብትህን የሚከለክልበት የጸረ ዲሞክራሲው የአህዳዊ መገለጫም ስለሆነ፣ ስለዚህ እነዚህን ተግባሮች ይኖራሉ። ይህንን ግን ሳይበግረው ተደራጅቶ መታገል ያለበትና ታግሎ ይህን ስርዓት ማፍረስ እንዳለበት እንጂ አሁን ባለበት ዝም ብለን መስከረም 25 ብለን ብንጠብቅ ስርዓቱ ከስርዓቱ የሚመነጭም ስለሆነ ጸረ ዲሞክራሲና ጸረ ህገ መንግስታዊ የሆኑ ተግባራት ይቀጥላሉ። ስልጣንና ስልጣን ስለሆነ ፍላጎቱ ስልጣን ከህዝብ የሚመነጭ ነው የሚል እምነት ስለሌለው ስልጣን በራሱ ንጉሳዊ የሆነ አስተሳሰብ ይዞ ያንን ስልጣን ይዞ መቀጠል ፍላጎት ስላለው ተግባራቱ የሚቀጥሉ ናቸው ብዬ ነው የማስበው። ይሄንን ተግባር ግን በትግል ነው መመለስና ማስተካከል የምንችለው። የብሔር ብሔረሰቦችን ሰብአዊና ዲሞክራሲያዊ መብቶችም የመንካት ባህሪም ስላለው እነዚህ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ይህንን ዝም ብሎ የሚቋቋሙበት ሁኔታ አይኖርም። ወደ እያንዳንዱ እየሄደ ሲሄድ እያየነው ነው ያለ ነው እኮ። አሁን ወላይታ ስቲል ትግል ላይ ነው ያሉት። የኦሮሞ ህዝብ ጥያቄው የልማት ጥያቄ ነው። ጥያቄው የስራ እድል መፍጠር ጥያቄ ነው። ጥያቄው ለማንኛውም ገበሬ በሰላም ወጥቶ በሰላም የመግባት ጥያቄ ነው። እነዚህን ጥያቄዎች ወደ ጎን ተትተው ፖለቲካዊ ስልጣንን ለማራዘም የሚደረጉ ድራማዎች ላይ ስላለ ይሄ መንግስት እነዚህን ጥያቄዎች መመለስ ስላልቻለ የኦሮሞ ህዝብ ስቲል አሁንም እየታገለ ነው ያለው። በህገ ወጥ መንገድም በኮማንድ ፖስትም በየአካባቢው ኮማንድ ፖስት እየተደራጀ የሚሄድበት ነው ያለው። የህዝቡ ጥያቄ ማንሳት የሚያስቡ አመራሮችም ሲኖሩ በተመሳሳይ መንገድ በማንነታቸው እስር ቤት ላይ የሚታጎሩበት ሁኔታ ነው ያለው ማለት ነው። የምንሰማው ትምህርት ቤቶችም ሳይቀሩ በርከት ያሉ የእስር ቤት እየሆኑ ያሉበት ሁኔታ ነው የምናየው። ስለዚህ በየአካባቢው እንደዚህ አይነት ጥያቄዎች አሉ። የህዝቡ ጥያቄ የመልማት ጥያቄ ነው። የህዝቡ ጥያቄ የሰላም ጥያቄ ነው። ጥያቄውን ግን እነዚህን ጥያቄዎች ተትወው ሌላ ድራማ ውስጥ ስላለ ይሄ መንግስት ጥያቄዎቹ መመለስ ስላልቻለ ይሄ ህዝብ ዝም ብሎ የሚያይበት ምንም አይነት ሁኔታ አይኖርም ማለት ነው። በየአካባቢው ልክ ትግራይን ተደራጅቶ መሪ ድርጅቱ ህዝቡና መንግስቱ አንድ ላይ ሆኖ ተደራጅተው ነው ያ ሁሉ ፈተና የተቋቋሙት። ትግራይ ላይ የገጠመው ፈተና እኮ በጣም ብዙ ነው፣ በጣም ብዙ ነው። ምናልባት ትንሹን ለመጥቀስ ያክል ከመጀመሪያው ጀምሮ 5 ለ95 ተብሎ እኮ አዋጅ ታውጆለታል። ዶክመንተሪ ፊልም እኮ የትግራይ ህዝብ በአካባቢው ያለው እሱ ነው ሲጨፈጭፍና ሲገድልህ የነበረ፣ ስለዚህ ተነስና ግደለው ተብሎ እኮ ዶክመንተሪ ፊልም እኮ ተሰርቶለታል። ቅድም ስንለው የነበረ የፌዴራል መንገድ እኮ ተዘግቷል። ከአገሩ ጋር ከመሀል አገር ጋር እንዳይገናኝ እኮ መንገድ ተዘግቷል። ይሄ ብቻ አይደለም፣ ብዙ ጠቅላይ ሚኒስትሩም ሳይቀሩ ምርጫ እናካሄዳለን ሲባል እናቶች እንዳትሞቱ፣ እንዳታለቅሱ፣ ወጣቶች እንዳትሞቱ ይሄ ሁሉ ማስፈራሪያዎች፣ ዛቻዎች እኮ ሲካሄዱ ነበረ። ማአት የጎበዝ አለቃ እኮ የትግራይ ህዝብ ቆሎ ወይ ደግሞ ምንድን ነው የሚባለው በእሱ አርጎት እኮ እንጨብጠሃለን እየተባለ እነዚህን የምላቸውን ቃላቶች
በዚህ አምባገነናዊ ቡድን ልሳን የሆኑ ሚዲያዎች እየተላለፉ ለህዝብ ተደራሽ የሆኑ በሚዲያ ሽፋን ፕሮዲስ ተደርገው ፕሮዳክሽን ተሰርቶላቸው በተመሳሳይ ሰዓት እነዚህ ሚዲያዎች እያስተላለፉ ቆነ የተከሄደው ይሄ ሁሉ ፈተና ተቋቁሞ መሪ ድርጅቱ ህዝቡ መንግስት አንድ ላይ ሆኖ እነዚህን ፈተናዎች ተቋቁሞ ምርጫ ማታካሄድም እየተባለ ዲሞክራሲያዊ ህገ መንግስታዊ መብቱ ተጠቅሞ አለ የተባለ ለዓለም አነጋጋሪ የሆነ ምርጫ አካሂዷል። ሰላማዊ፣ ነጻ፣ ፍትሃዊ በህዝብ ተአማኝ የሆነ ምርጫ አካሂዷል። ምርጫው የምርጫ ሂደቶች የሌሎች ሀገሮች ስታይም የተመዘገበው ከምዝገባው ሂደት ጀምሮ እስከ ማድመጡና እስከ ውጤቱ የተገለጸበት የነበሩ ወጣቶች ተደራጅተው ራሳቸውን ህዝባቸውን እየጠበቁ ሰላማዊ ሆኖ ምርጫውን እንዲካሄድ መብታቸውን እንዲጠቀሙ ህዝቡ በየአካባቢው ነቅቶ እየተከታተለ በውስጥ የተለያዩ ይሄንን ተግባራት ለማደናቀፍ በብር ተገዝተው ከ4 ኪሎ ፍርፋሪ እየበሉ ይሄንን ህገ መንግስታዊ መብቱ እንዳያጣጥም ህዝቡ በውስጥ ላይ ሆኖ ሲያንቀሳቅሱ የነበሩ ጸረ ህገ መንግስታዊ ተግባር ሲፈጽሙ የነበሩ ባንዳዎችም እነዚህም እየታገለ እያስተካከለ የሚስተካከሉ እያስተካከለ አንሰማችሁም ብሎ ህዝቡ ከመሪው ድርጅቱና ከመንግስቱ ጋር ሆኖ በጋራ ታግሎ ውጤቷ ጣጥሟል። ቁቡልነት ያለው ህጋዊ የሆነ መንግስት አቋቁሟል። ይሄ ትልቅ ስራ ነው። ስለዚህ በተመሳሳይ መንገድ ይሄ ንጉሳዊ አመለካከት ያለውን መንግስት ጸረ ዲሞክራሲ ተግባራቱ ይቀጥላሉ። በትግራይ ላይም በተመሳሳይ ብዙ ፈተናዎች ወደ አዲስ ምዕራፍ ነው እየተሸጋገርን ያለ ነው። ብዙ ፈተናዎች ይመጣሉ። ስለዚህ አመራሩ ከዚህ በፊት እንደሚያደርገው የነበረ ህዝቡን አደራጅቶ ታግሎ አሁንም ለሚመጡት ፈተናዎች መመከት መቻል አለበት። ይህንን በጣም ምርጫ አካሄደናል አልቋል ተብሎ የሚያልቅ አይደለም። አሁን ወደ አዲስ ምዕራፍ ነው እየተሸጋገርን ያለ ነው። ቁቡልነት ያለው መንግስት የተቋቋመው ትግራይ ላይ ብቻ ነው። ሌሎች አካባቢዎች ላይ ይሄ የለም። ፌዴራል መንግስቱም ይህንን ማድረግ አልቻለም። እንዴት ነው ከዚህ መንግስት ጋር መሄድ የምንችለው የሚለውን ይሄ ህዝብ ይሄ አመራር በተለይ በየደረጃው ያለው አመራር አሁንም ትግላችን ብዙ ሻጥሮች፣ ብዙ ድራማዎች፣ ብዙ ፈተናዎች ውስጣችን አንድነታችንን ለመዝረግ ብዙ እንቅስቃሴዎች ሊኖሩ ይችላሉ። ከዚህ በፊት እንደሚያደርገው የነበረ አሁንም ነቅቶ መታገል ያለበት ነው። የሌሎች የኢትዮጵያ ብሔር ብሔረሰቦች ደግሞ በተመሳሳይ መንገድ የትግራይን ተሞክሮ በየአካባቢያቸው ያላቸውም ተሞክሮም ጨምሮ መታገል ግድ ይላል። ለምን ቢባል 27 ዓመት ያጣጣሙትን የብሔር ብሔረሰብና የራስን በራስ የማስተዳደር መብታቸውን የሚነጥቅ የሚያሳጣ ስርዓት ስለሆነ ይህንን ስርዓት አልንበረከክም ብለው በየአካባቢያቸው ተደራጅተው መታገል የሚጠይቅ ነው የሚሆነው። ይህንን ማድረግ ከተቻለ ይህንን ስርዓት ቶሎ ማፍረስ የሚቻልበት ሁኔታ ይኖራል። ሁሉም በየአካባቢ ሆኖ ተደራጅቶ መታገልና ለዚህ ስርዓት አልገዛም፣ አልንበረከክም፣ ህገ መንግስታዊ መብቴን ራስ በራስ የማስተዳደር መብቴን መጠቀም አለብኝ፣ ኢኮኖሚያዊ፣ ማህበራዊ፣ ሌሎች ጥያቄዎችም ጎን ለጎን በዚህ መንገድ ማስካሄድ አለብኝ የሚል አመለካከቶች በየአካባቢው መምጣት ሲችሉ ይህንን ስርዓት ማፍረስ የሚቻልበት ሁኔታ ይኖራል። ካልሆነ ግን ጸረ ህገ መንግስታዊ ተግባራቱ ይቀጥላሉ። እኔ እንደዛ ብሎ ይቀጥላል ብዬ አላስብም። ምክንያቱም ከልምዳችን መብቱን እየተጠቀመ የነበረ አካል መብትህን ተከልክለሃል ስትለው ዝም ብሎ የሚከለከል ዝም ብሎ የሚቆም ነው ብዬ ስለማላስብ፣ በዋናነት በየአካባቢው እንደዚህ አይነት አመለካከቶች ቢኖሩ ግን የሚመራው ድርጅት ግን ይፈልጋል። ከታሪካችን ልናይ እንችላለን። የቀዳማዊ ወያኔ የነበረ ታሪካችን ልናይ እንችላለን። ትግሉ ነበረ፣ መሪ ድርጅት ግን አልነበረውም። ፌል እያደረገ ነው የሄደው። አሁን ከዚህም ተምረው የኢትዮጵያ ታሪክም ስለሆነ በየአካባቢውም እንደዚህ አይነት ታሪክ ስላላቸው ከታሪካቸው ተምረው ግን መሪ ድርጅትን ያሏቸውን ድርጅቶች አጠናክረው ታግለው ይህንን ስርዓት ማፍረስ የሚቻልበትን ሁኔታ መፍጠር ነው በዋናነት የሚቻለው። በእኛ እንደ ትግራይ ወስደን ደግሞ ግን ስቲል አሁንም ወደ አዲስ ምዕራፍ እየተሸጋገርን ስለሆነ ቀጣይ ትግላችንን የመከተ ጊዜ ነው ብለን ነው የወሰድነው። የመከተ ጊዜውን ያለቀ አይደለም።
አሁንም ሌላ ምዕራፍ ነው እየተከፈተ ያለው። ለዚህ ምዕራፍ የሚመጥን ለዚህ ምዕራፍ የሚያስፈልግ አደረጃጀት፣ ለዚህ ምዕራፍ የሚያስፈልግ አስተሳሰብ፣ ለዚህ ምዕራፍ የሚያስፈልግ ቁመና ይዞ መዋቅራዊ የሆነ ቁመና ይዞ መታገል የግድ የሚጠይቅ ነው የሚሆነው። ሙራኖችን በተመሳሳይ መንገድ ለዚህ ቆም ብለው ማየት ማሰብ እና ለዚህ መደገፍ ማገዝ ዋጋ ሳይከፈልም የሚመጣ ለውጥ ይኖራል ብዬ አላስብም። ከዚህ በፊት እኮ አምባገነኑ ጨፍላቂው የመንግስቱ ኃይለ ማርያም መንግስት ከስረ መሰረቱ ለማፍረስ እኮ ብዙ ዋጋ የኢትዮጵያ ብሔር ብሔረሰቦች ዋጋ ከፍለዋል። በየአካባቢው የትግራይም ብናነሳ በጣም ብዙ ነው። ሌሎች አካባቢዎችን በተመሳሳይ ዋጋ ከፍለዋል። ዝም ብሎ የሚወድቅ ስርዓት አለ ብዬ አላስብም። ከሆነ ስርዓቱ አሁንም ቆም ብሎ አይቶ አስቦ ህዝባዊ አመለካከትን ይዞ ህዝበኝነት ሳይሆን ህዝባዊ አመለካከትን ይዞ የህዝቡን ጥያቄ አዳምጦ በራሱ መንገድ ስርዓቱን ማስተካከል የሚችልበት ሁኔታ መፍጠር መቻል አለበት። ይህንን ማድረግ የሚቻለው ህገወጡ ብልጽግና ፓርቲ ህገወጥ የምልበት ምክንያት ምንድን ነው? 2007 የመረጠው የኢትዮጵያ ህዝብ ኢህአዴግን ነው። ኢህአዴግ በራሳቸው በህገወጥ በሆነ መንገድ ከኢህአዴግ ደንብና አሰራር ህገ ደንብ ውጭ አፍርሰው ብልጽግና ፓርቲ ብሎ በህዝብ ያልተመረጠ ነው። ዞሮ ዞሮ ህገወጥ ፓርቲ። ይህ ህገወጥ ፓርቲ አሁን የሚፈጥረው ሰላም አይኖርም። ሰላሙ መፍጠር የሚችለው ልክ እንደ ማንኛውም ፓርቲ ቁጭ ብለው ተነጋግረው ለዚህ አገር የሚጠቅም አማራጭ ማስቀመጥ መቻል አለባቸው ፓርቲዎቹ። ይህንን ለማድረግ የምሁራን ትልቅ አስተዋጽኦ አለው። ይህንን ለማስተካከል፣ ይህንን ስርዓት ለማበጀት፣ ይህንን አሰራር ለማስተካከል የምሁራን ትልቅ አቅም ነው ያላቸው፣ ትልቅ ተሰሚነትም አላቸው ብዬ አስባለሁ። በተመሳሳይ መንገድ የአገር ሽማግሌዎች፣ የሃይማኖት መሪዎች እነዚህም በተመሳሳይ መንገድ ወደ ስርዓቱ መግባት እንዳለበትና ይሄ አሁን ያለው አምባገነን መንግስት አምባገነናዊ ይዘቱን ትቶ እኔ ያውቅልሃለሁ ትቶ የህዝቡን ጥያቄ አዳምጦ በየአካባቢው ያሉ ጥያቄዎችን አዳምጦ ልክ እንደ ማንኛውም ፓርቲ እሱም ቁጭ ብሎ ከሌሎች ፓርቲዎቹ ጋር ተደራድሮ ይህን ሚንተባ ብለው አሬንጅመንት የሆነ መፍትሄ ያለውን ስርዓት እንዲያበጁ የማድረግ የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ የተለያዩ የኢትዮጵያ ብሔር ብሔረሰቦች በየአካባቢ ያሉ ግጭትን የመፍታት ልምድ ያላቸው ህዝቦ ባህሎች አሏቸው። እነዚህን ተጠቅሞ ይህንን ስርዓት በየአካባቢው ይሄ ስርዓት ቁጭ ብሎ ፌዴራል መንግስት ያለው የሚያዘው ፑፔቶች በየአካባቢው በየክልሉ ፑፔቶች አስቀምጦ ራሱ የሚመርጣቸው ደስ ሲለው የሚሾማቸው ደስ ሲለው የሚያወርዷቸው ነው። ስለዚህ በየአካባቢው ያሉ ግን በተመሳሳይ መንገድ ተሹመው የሄዱ አሉ። ለእነዚህም በየአካባቢው ያሉ ግጭት የመፍታት ልምድ ያላቸው የአገር ሽማግሌዎች ከነዚህ ጋር ተስማምተው ወደ ነበሩበት የሚመለሱ ወደ ነበረበት ስል ወደ ትክክለኛው ስርዓት የሚመጣበትም ሁኔታ መፍጠር ከነዚህ የሚጠበቅ ነው የሚሆነው። ስለዚህ ይህንን ማድረግ ሲቻል በዋናነት አንዱ ህጋዊ የሆነ የተለያዩ ስርዓቶች መትከል ይቻላል። ከዛ በኋላ ምርጫ ወደዛ መግባት የሚቻልበት ሁኔታ ይኖራል። አንዱ መፍትሄ ይሄ ነው የሚሆነው። ይህንን ለማድረግ የምሁራንና የአገር ሽማግሌዎች ትልቅ አስተዋጽኦ አለው። ሁለተኛው ደግሞ መሆን የሚችለው ይህን ስርዓት ከስረ መሰረቱ መናድ ነው፣ ማፍረስ ነው የሚሆነው። ይህንን ለማድረግ ልክ ትግራይ ተደራጅቶ ህገ መንግስታዊ መብቱን እንደተጠቀመ ግን አሁንም ያለቀ አይደለም። አሁንም ሌሎች ፈተናዎች አሉት። እነዚህን ፈተናዎች በተደራጀ አገባብ ይታገላል። ሌሎች አካባቢዎችም ግን በተመሳሳይ መንገድ ይህንን ትግል ማስቀጠል መቻል አለባቸው። መብቶቻቸውን መጠቀም መቻል አለባቸው። ለመብቶቻቸው በተደራጀ አገባብ መታገል የሚችሉበትን ስርዓት መዘርጋት መቻል አለባቸው። ይህንን ማድረግ ከተቻለ በየአካባቢው ትግል ካለ ይሄ ስርዓት የሚንገታገትበት ሁኔታ ነው የሚኖረው ማለት ነው። ከስረ መሰረቱ ንዶ መጣል የሚቻልበት ሁኔታ ይኖራል። ስለዚህ ይህንን የኢትዮጵያ ብሔር ብሔረሰቦች በየአካባቢያቸው መታገልና ለኢትዮጵያ ብሔር ብሔረሰቦችና ህዝቦች መብትን ተቆርቋሪ የሆነ ፌዴራል ስርዓቱን የሚያምን ስርዓት ማስቀመጥ፣ የሚመርጡትን ስርዓት ማስቀመጥ፣ ከዚህ በፊት ያጣጣሙትን ጥቅማቸውን ማስቀጠል፣ ያሏቸውን ጥያቄዎች ማለት
ጥቅሙ አጣጥሞ ያለቀለት አይደለም። ስቲል እኮ የማንነት ጥያቄዎች አሉ በየአካባቢው ያላለቁ፣ የክልል የመደራጀት መብቶች አሉ ያላለቁ። እነዚህን ግን ይህን ስርዓት ይዘህ አይደለም መፍታት የምችለው፣ ፌዴራል ስርዓትን የሚያምን መንግስት ይዘህ ነው ይህንን መፍታት የምችለው ማለት ነው። ስለዚህ እነዚህን ጥያቄዎች፣ ሌሎች የኢኮኖሚና የማህበራዊ ጥያቄዎቹ መመለስ የሚቻሉት ታግሎ ዲሞክራሲያዊ በሆነ መንገድ ዲሞክራሲያዊ ትግል በማድረግ ታግሎ መፍትሄ ማምጣት ነው ያለበት። ስቲል አሁንም ትግል የሚጠይቅ ነው። ለዚህ ስርዓት ከባህሪው የሚመነጭ ጸረ ዲሞክራሲም ስለሆነ ጸረ ዲሞክራሲ ተግባራቱ ግን አሁንም እያየናቸው ነው ያለ ነው፣ እየቀጠለ ነው። ቅርብ ጊዜ ልናነሳ እንችላለን። መተከል ላይ የገጠመ ልናነሳ እንችላለን። ህዝብ እየተጨፈጨፈ ነው በየአካባቢው አሉ። ወደ ደቡብ ስንሄድም በተመሳሳይ መንገድ በርከት ያሉ ግጭቶች አሉ። አንዳንድ ጊዜ ለፌዴራል መከላከያ ሰራዊት ትልቅ ክብር አለኝ። በእኛ አገር ብቻ ሳይሆን በአፍሪካም ተጠሪ ነው፣ በዓለምም ስመጥር ተቋም ነው። ይሄ ተቋም ለእኛ አለኝታ ነው፣ ለኢትዮጵያ ብሔር ብሔረሰቦችና ህዝቦች አለኝታ ነው። አለኝታነቱን መቀጠል መቻል አለበት። በእንደዚህ አይነት የወረዱ ስራዎችና ዝባዝንኪዎች መግባት ያለበት ነው ብዬ አላስብም። በተመሳሳይ መንገድ ፌዴራል ፖሊስም ትልቅ አለኝታ ነው። የኢትዮጵያ ብሔር ብሔረሰቦች ምስል የያዘ ነው ይሄ ተቋም። ስለዚህ ለእነዚህ ለኢትዮጵያ ብሔር ብሔረሰቦች ከፌዴራል ፖሊስ በላይ ማንም ተቆርቋሪ የላቸውም። ለነሱ ወገንተኝነቱ ነው መቆም ያለበት። በነሱ የነሱ ጥያቄና የነሱ ሀሳብ አዳምጦ ነው ከህገ መንግስቱና በህሊናው መገዛት ያለበት። ስለዚህ እነዚህን አለኝታነታቸውን መቀጠል መቻል አለባቸው። የምናየው ያለነው ግን ህጋዊ ባልሆነ መንገድ በጣም በርከት ያሉ በኮማንድ ፖስት የሚገዙ ከስርዓት ውጭ በሆነ መንገድ በርከት ያሉ አካባቢዎች ህዝብ ጥያቄውን መብቱን ስለጠየቀ የሚታጎር፣ የሚታፈን፣ የሚታሰር ጸረ ዲሞክራሲ የሆኑ ላዩ ላይ የማያስፈልጉ ውርጅብኞች፣ አፈሙዞች የሚተኮሱበት ሁኔታዎች ነው እያየን ያለ ነው እና ስለዚህ እነዚህን ተቋማትም ትልቅ ተቋማት ለአገር በኢትዮጵያ ብሔር ብሔረሰቦች ትልቅ ክብር አለኝታ ያላቸው ተቋማት ናቸው። በዚህ አለኝታነታቸውና በዚህ ክብራቸው መቀጠል እንደሚችሉ እምነት አለኝ። ስለዚህ ይህንን ማድረግ ከተቻለ ይህን ስርዓት ለወዲያኛው የማያስፈልግ ተፈትኖ የወደቀ ስርዓትም ስለሆነ የኢትዮጵያ ብሔር ብሔረሰቦች ፈትኖት አያስፈልገንም፣ ጨፍጭፎናል፣ ኋላ ቀርና ደንቆሮ ነው ያደረገን፣ ወደ ድህነት ነው የመለሰን፣ መቀመቅ ነው ያወረደን፣ የኢትዮጵያ ብሔር ብሔረሰቦች ለመበታተን ጫፍ ነው ያደረሰን ብለው ፈትነውት ያወደቁት ስርዓት ነው። ስለዚህ ይሄ ስርዓት ሄዶ ሄዶ ከቀጠለ የኢትዮጵያ ብሔር ብሔረሰቦች እርስ በራሳቸው ወደ መተላለቅ ነው የሚያስገባቸው፣ እንዲተላለቁም ነው የሚያደርጋቸው። የማይጠቅም ስለሆነ ለዚህ መታገልና ቅድም ያልኳቸው ሁለቱም ተቋማት ደግሞ ከህዝቡ ጎን መቆም እንዳለባቸው ነው የማምነው።